ከተማ ላይ እስከ 4000 ብር ተሽጧል። ስለዚህ የፋርማሲውቲካል ቢዝነስ ኤቲክሱ የሚያፈነግጥበት ሁኔታ አለ። ባያተርፎም እንኳን ከህብረተሰቡ ፍላጎት አንጻር ስለሚታይ ይሄ ድርጅት ያመጣልናል ማለት ነው። ይሄ ነው ትልቁ የኛ አገር ትልቁ መነሻ ችግር ይሄ ነው። መድኃኒት የሚያቀርብ ተቋም እንደሌላው ተቋም መታየት አለበት የሚል አመኔታ የለንም። ይቆጠርና መጨረሻ ላይ ደግሞ ከረጅም ጊዜ በኋላ የኦዲት ስራ ይሰራል። ጉዳዮች ካለፉ በኋላ ብልጫ ጉድለት የሚል ነገር ይመጣል። ቆጠራ ብቻ ሳይሆን ኦዲትም ጀመረ። ትልቅ ፋይንዲንጎችን አገኘ። ይሄ ትልቅ ስርቆቶች አሉ። መነሻውም መፍትሄውም የኢትዮጵያ መድኃኒት አቅራቢ አገልግሎት ነው ብቻ ብሎ የማሰብ እንትን አለ። ይሄ ትክክል አይደለም። ኤኒ ህግ መድኃኒትን ታሳቢ ያደረገ ከውጭ የሚገባ ዲሌ የሚያደርግ ካለ እኛ ላይ ኢምፓክት ይፈጥራል። ወደ ኢትዮጵያ መድኃኒት አቅርቦት ኤጀንሲ ስንመጣ ትልቅ ፈተና ነው የሚገጥማቸው። በቂ በጀት ተመደበ ብለን አንወስድም። እዛ ላይ እጥረት አለ ማለት ነው። የኮንትራት ስርዓቱ ቪዚብል አይደለም፣ አይታወቅም፣ ጫካ ነው በቃ። የኢትዮጵያ መድኃኒት አቅራቢ አገልግሎት ተጠሪነቱ ለጤና ሚኒስቴር ሆኖ የመድኃኒት የኬሚካልና ሪኤጀንቶች እንዲሁም የህክምና መገልገያ መሳሪያዎችን ከሀገር ውስጥና ውጭ ሀገራት በመግዛት 19 በሆኑ ቅርንጫፎቹ የማከማቸትና የማሰራጨት ስራን በብቸኝነት የሚሰራ መንግስታዊ ተቋም ነው። የኢትዮጵያ መድኃኒት አቅራቢ አገልግሎት በአገር አቀፍ ደረጃ ከ5000 በላይ ለሚሆኑ የጤና ተቋማት የመደበኛና የጤና ፕሮግራም መድኃኒቶችን ማለትም እንደ HIV፣ ATB፣ የወባና የተለያዩ ክትባቶችን የመግዛት የማከማቸትና የማሰራጨት ስራን ይሰራል። ዋነኛ ደንበኞቹ የመንግስት የጤና ተቋማት ሲሆኑ ከቀበሌ የጤና ኬላ እስከ ትልልቆቹ ጥቁር አንበሳና የቅዱስ ጳውሎስ ሆስፒታሎችን፣ የአዲስ አበባ ከነማ ፋርማሲዎችን ያካትታል። መድኃኒትን በተመጣጣኝ ዋጋ ለህዝባችን እንድናደርስ የሚያግዘን አንዱና ትልቁ የኢትዮጵያ መድኃኒት አቅርቦት ኤጀንሲ ነው። እነኚህ ከኢትዮጵያ መድኃኒት አቅርቦት ኤጀንሲ የምናገኛቸው መድኃኒቶች ዋጋቸው በአንጻሩ ከሌሎች መድኃኒቶች የቀነሱ ናቸው። በህመም ሽፋናቸው ብዙ ህዝብ የሚጠቀምባቸው ህይወት አድን መድኃኒቶች ናቸው። እነኚህን መድኃኒቶች ደግሞ ከኢትዮጵያ አቅርቦት ኤጀንሲ ነው የምንወስደው። አንዳንድ መድኃኒቶች እኛ ከኢፕሳ የምናገኘው እኛ እዚህ በ50 ብር ነው የሚሸጠው። ውጭ ቢወጣ የፔሸንት እኮ በ300 400 ብር ነው የሚጠየቀው። እንግዲህ ታውቃለህ እኛ ብዙ ነገር ነው የምናየውና ህክምናውም ስለሚሰራ ጭምር አንዳንዴ ማህበረሰቡን ከኪሳችን ጭምር ወስደን የምንገዛለት ጊዜዎች አሉ። ከእርስ በርስ ሰብስበን ብር የማይኖርበት ጊዜ ላይ ነው። አሁን ክሬዲትም ስላለው በኢንሹራንስም ሰው ይታከማል። ብዙ ሰው ኢንሹራንስ ተጠቃሚ ሆኗልና ፔሸንቱ መሞቱ አይቀርም። በሽታ ነው፣ ፕሮሰሱ መጨረሻ ላይ ይሞታል ካልታከመ ማለት ነው። ይሄ ደግሞ ኮንሲኩዌንሱ ያመጣ ምንድን ነው? መድኃኒት ማጣት ነው። መድኃኒት ማጣት ምንድን ነው ያመጣው? ኑሮ ውድነት፣ ሰውየው እንዳመሆን ከውጭ መግዛት አለመቻሉ ነው። እንግዲህ እንደዚህ አይነት ነገሮችን ለማስቀረፍ ወይ ለማስቀረት በጣም የኢፕሳ መድኃኒት አቅርቦት በጣም ወሳኝ ነው። እንግዲህ እኛ ያልን ነገር ነው የምናቀርበው ለፔሸንት፣ እሱም ደግሞ የምናገኘው ከኢፕሳ ነው ማለት ነው። ኢትዮጵያ ከመድኃኒት አቅርቦት ባያቀርብ፣ ለምሳሌ በአንድ ወቅት ያው ኮቪድ እንደምናውቀው ማይረሳ ጠባሳ አለን እና በኮቪድ ወቅት የደም ማቅጠኛ ወይም ሄፓሪን ብለን የምንለው ብዙዎቻችን እናስታውሳለን፣ ብዙ ታካሚ ያስፈልገው ነበረ እና ያን መድኃኒት የኢትዮጵያ መድኃኒት አቅርቦት ሲያቀርብልን 98 ብር እስከ 110 ብር ነው። እዛ በማለቁ ከተማ ላይ እስከ 4000 ብር ተሽጧል።
ስለዚህ የፋርማሲውቲካል ቢዝነስ ኤቲክሱ የሚያፈነግጥበት ሁኔታ አለ። ስለዚህ የኢትዮጵያ መድኃኒት አቅርቦት ኤጀንሲ መኖሩ ደግሞ ተወዳዳሪ እንዲሆን ያደርገዋል፣ እንዲሁም የገበያን ማረጋጋት እንዲኖር ያደርገዋል። የመድኃኒትና የአቅርቦትን ዋጋ ያረጋጋል። እንደፈለገው ትርፉን ቆልሎ ስለማይሸጥ የህብረተሰቡን የመክፈል አቅም አገናዝቦ ስለሆነ ዋጋውን በሀገሪቱ ውስጥ ያለውን የመድኃኒትና የሌሎች ግብዓቶችን ዋጋ የማረጋጋት ስራ ይሰራል። ሌላ ጥቅሙ ደግሞ ምንድን ነው? አንዳንድ አቅርቦቶች በተለይ ተፈላጊ ይሆናሉ፣ ግን የሚፈለጉት በጥቂት ህሙማን ሊሆን ይችላል። ያ በግል ብታመጣው ብዙ ትርፋማ ላይሆን ይችላል። ነገር ግን ፈዋሽነቱ ወይም አገልግሎቱ ደግሞ ከፍ ያለ ሊሆን ይችላል። ስለዚህ ይሄ ነገር ባያተርፎም እንኳን ከህብረተሰቡ ፍላጎት አንጻር ስለሚታይ ይሄ ድርጅት ያመጣልናል ማለት ነው። ተገዝተው የሚገቡ መድኃኒቶች ለጤና ጠንቅ ያልሆኑና ጥራታቸውን የጠበቁ ስለመሆናቸው የኢትዮጵያ ምግብ እና መድኃኒት ባለስልጣን የማረጋገጥ ኃላፊነቱን እየተወጣ ይገኛል። ይሁንና የኢትዮጵያ መድኃኒት አቅራቢ አገልግሎት መንግስታዊ ተቋም እንደመሆኑ የግዢ ስርዓቱ ጥራታቸውን የጠበቁ ፈዋሽ መድኃኒቶች ስለመሆናቸው ማረጋገጥን ዋነኛ ዓላማው አድርጎ ይንቀሳቀሳል። ከመድኃኒት የሪ ኤጀንትና ኬሚካል ግዢ ክምችትና ስርጭት በተጨማሪ የሕክምና መገልገያ መሳሪያዎችን ከላብራቶሪ ማሽኖች እስከ ዘመናዊ የጨረር ሕክምና ማሽን ግዢ በመፈጸም ከአንጋፋዎቹና ዕድሜ ጠገቦቹ የጤና ተቋማት እስከ ጀማሪ የጤና ተቋማት ፍላጎት የሚያሟላውም የኢትዮጵያ መድኃኒት አቅራቢ አገልግሎት ነው። የእኛ ዓላማ የተቋቋመበት ጥራቱን የጠበቀ መድኃኒት ለማህበረሰቡ ፈዋሽነቱ በተረጋገጠ መድኃኒት በዝቅተኛ ዋጋ ወይም ደግሞ በሚሉት ዋጋ ማቅረብ ነው ነው። ስለዚህ ዓላማው ዝቅተኛ ዋጋ ማቅረብ ነው ከተባለ፣ ፈዋሽነቱ መረጋገጥ አለበት፣ ጥራቱ መረጋገጥ አለበት ከተባለ አንድ ተቋም ጥራቱንም የሚያረጋግጥ መኖር አለበት ማለት ነው። እዚህ ይሄ የኢትዮጵያ ምግብና መድኃኒት ባለስልጣን ነው። ይሄን ያረጋግጣል። እኛ እንገዛለን፣ እናከማቻለን፣ እናሰራጫለን። በብዛት የምንጠቀመው መድኃኒት ነው። ብታያውን ላስት መንዝ የእኛ ድራግ አቬላብሊቲ ማለት ምን አይነት ድራግ የምንፈልገው መድኃኒት እዚ ውስጥ አለ ብለን የምናስበው ከ90% በላይ ነው። ዚስ ሚንስ ይህን የምናገኘው ከኢብሳ ነው። እንደዛውም ደግሞ ስቶክ አውታችን በጣም ቀንሰዋል እና እንግዲህ አንዳንዴ ያገኘ ሁሉም መድኃኒት ለሁሉም ሰው ሰጣለ ማለት አይደለም። አንዳንዴ ስፔሻሊስቶቹ በብራንድ ምናምን ሊያዙ ይችላሉ። ግን ከኢብሳ የምናገኘው በጣም ብዙ መድኃኒት ነው ያለው። ይሄ ደግሞ ለፔሽንቶቻችን የምንሰጠው መድኃኒት ብዛት በጣም ከፍ አድርጎልናል። በብዛኛው በብዛት የምንጠቀመው ከኢብሳ መድኃኒት ላይ የተኮረ ነው። ግን እንደዛውም ተጨማሪ አንዳንድ ማቴሪያሎቹን ሜዲካል ኢኩፕመንቶችን እንወስዳለን። ከዛ ላይክ አውቶክሌቭ ሊሆን ይችላል፣ አንዳንድ አልትራሳውንድ ማሽን ሊሆን ይችላል፣ አንዳንድ እቃዎቹን ለህክምና የምንጠቀም ቁሳቁሶቹን ከዛ ካለ እኛ ከጠየቅነው ካለው ይሰጡናል ማለት ነው። ህብረተሰቡ በቀጥታ የሚያውቃቸው ብዙውን ጊዜ በአቅራቢያው ያሉ ጤና ተቋማትን ነው። አገልግሎት የሚያገኝባቸውን ቦታዎች ነው በቅርበት የሚያውቀው። እንግዲህ የአዳማ ቅርንጫፍ የአርሲ ዞንን ሙሉ በሙሉ፣ የምስራቅ ሸዋን ሙሉ በሙሉ፣ ባሌን ሙሉ በሙሉ እና ኢስት ባሌ ሙሉ በሙሉ እና እኛንን ግብአት የምናቀርበው። ከዚህ በተጨማሪ የኖርዝ ሸዋ እና አፋርም የተወሰኑ ጤና ተቋማት አሉ እኛ አቅርቦት የምናደርግላቸው። ከዛ ውጪ ለምሳሌ ትላልቅ የምንላቸው በስራችን በነገራችን ላይ 3 ሪፈራል ሆስፒታሎች አሉ። ጎባ ሪፈራል ሆስፒታል አለ፣ አሰላ ሪፈራል ሆስፒታል አለ፣ የአዳማ ሪፈራል ሆስፒታል አለ በአቅራቢያችን። በድምሩ ደግሞ 37 የሚሆኑ የመንግስት ትላልቅ ሆስፒታሎች አሉ፣ ሙሉ በሙሉ ግብአት ከኛ የሚያገኙ ማለት ነው። ወደ 345 የሚሆኑት የመንግስት ጤና ተቋማት እነዚህ አሁን የጠቃቀስኳቸው ዞኖች ውስጥ የሚገኙ 7 ዞኖች እና 7 የከተማ መስተዳድሮች ከኛ ነው ግብአት የሚያገኙት። ግብአት ከሌለ ሕክምና መስጠት አይቻልም። የሕክምናው ዘርፍ የጀርባ አጥንት የሚባለው መድኃኒት ነው ወይ የሕክምና መገልገያ ነው
ወይ ደግሞ የህክምና መሳሪያ ነው ወይ ደግሞ እነዚህን በሽታዎች ለመለየት የምንጠቀምባቸው ኬሚካሎች እና ሬጀንቶች ናቸው። እነዚህ ከሌሉ ሆስፒታል ምንም አይደለም፣ ምንም አገልግሎት መስጠት አይችልም። ያንን በበቂ ሁኔታ ለማቅረብ ደግሞ በጣም በከፍተኛ ጥረት እየሰራ ያለው የኢትዮጵያ መድኃኒት አቅራቢ አገልግሎት ነው። በጣም ከፍተኛውን ስራ ትልቁን ስራ የሚሰራው መድኃኒቶችና ህክምና መገልገያ መሳሪያዎችን የሚያቀርብ የፌደራል መንግስት ተቋም ነው። ላለፉት ከ75 ዓመት በላይ አገልግሎት እየሰጠ የቆየ ተቋም ነው እና ይህ ተቋም በ7 ክላስተር የተከፈሉ 19 ቅርንጫፎች አሉት። እንግዲህ ከነዚህ ከ19 ቅርንጫፎች አንዱ የሐዋሳ ቅርንጫፍ ነው። እንግዲህ የሐዋሳ ቅርንጫፍ ነባርና ሰፊ አገልግሎት ከሚሰጡ ወይንም ትላልቅ ከሚባሉ ቅርንጫፎች አንዱ ነው። እንግዲህ የእኛ ተቋም የፌደራል መንግስት ተቋም እንደመሆኑ መጠን አደረጃጀቱን በምናይበት ወቅት ያው ጂኦግራፊክ ነው። ይህም በምንልበት ወቅት ለምሳሌ የሐዋሳ ቅርንጫፍ መገኛው ሲዳማ ክልል ነው። ነገር ግን አገልግሎት የሚሰጠው በሲዳማ ክልል፣ በኦሮሚያ ክልል፣ በደቡብ ክልል እና በአዲሱ ደግሞ በማዕከላዊ ክልል ለሚገኙ ከ570 በላይ ጤና ተቋማትን በነፃ የሚቀርቡ መድኃኒቶችን ወይም የፕሮግራም መድኃኒት የምንላቸውን እና ጤና ተቋማት ደግሞ ከእኛ መጥተው በግዢ የሚያቀርቡትን የግዢ መድኃኒት አቅርቦት አገልግሎት እየሰጠ የሚገኝ ተቋም ነው ማለት ነው። ከፍተኛ ማሽነሪዎችን ብጠቅስ የጨረር ሕክምና ማሽን በብዙ ሚሊዮን ብሮች የሚያወጣ ግዢ፣ ሌሎች ደግሞ ለሕክምናው አገልግሎት የሚያገለግሉ የራጅ፣ የሲቲ ስካን እንደዚሁም የአልትራሳውንድ እና ሌሎች ማሽኖችን ያቀርብልናል። ከሱ እንገዛለን። ከዚህ በተጨማሪ ደግሞ የተለያዩ መድኃኒቶችን ከጸረ ተዋሲያን ጀምሮ ለልዩ ልዩ አገልግሎት የሚያገለግሉ መድኃኒቶችን ያቀርባል። የድሬዳዋ ቅርንጫፍ በዋነኝነት ተደራሽነቱ ለአራት ክልሎች ነው። የሐረሪ ክልል፣ የድሬዳዋ አስተዳደርና የኦሮሚያ በኦሮሚያ ስር ለሚገኙ ደግሞ 2 ዞኖች የምስራቅ ሐረርጌ፣ የምዕራብ ሐረርጌና የማያ ሲቲ አድሚኒስትሬሽን እንደዚሁም ደግሞ በሶማሌ የሲቲ ዞን በእነዚህ ውስጥ ለሚገኙ መንግስታዊ ለሆኑ ጤና ተቋማትና እንደዚሁም ደግሞ በግሉ ዘርፍ ላሉ ጤና ተቋማቶች በሙሉ አገልግሎት እንሰጣለን። የመድኃኒት አቅርቦትና ፍላጎትን ለማጣጣም ውጤታማ የሆነ የፍላጎት ትንበያ መኖር ይኖርበታል። የጤና ተቋማት ከሚሰጡት የሕክምና አይነትና መጠን እንዲሁም በአካባቢያቸው ከሚስተዋለው የበሽታ አይነትና ስፋት ላይ ተመስርተው መግዛት የሚፈልጉትን ብቻ ሳይሆን በጀታቸውን ታሳቢ አድርገው መግዛት የሚችሉትን የመድኃኒት አይነትና መጠን ለኢትዮጵያ መድኃኒት አቅራቢ አገልግሎት ማሳወቅ ይጠበቅባቸዋል። የኢትዮጵያ መድኃኒት አቅራቢ አገልግሎትም በግዢ የሚያቀርባቸውን የመድኃኒቶች ዝርዝር ከየተቋማቱ ጋር ባደረገው ምክክር ዝርዝር ያዘጋጀ ሲሆን ተቋማቱ ከነዚህ መዘርዝሮች ውስጥ እንዲመርጡና ፍላጎታቸውን እንዲያሳውቁ ያደርጋል። በፍላጎት ደረጃ የመጣውን የመድኃኒት አይነትና ብዛት በክምችት ከያዘው ጋር በማስተያየት ግዢ ይፈጽማል። እዚህ ላይ ነው መሰረታዊ ችግር ያለው። የጤና ተቋማት የሚፈልጉትን የመድኃኒት አይነትና መጠን በተገቢው መንገድ ለኢትዮጵያ መድኃኒት አቅራቢ አገልግሎት አያሳውቁም። ይሄ ተቋም መድኃኒትን ሲገዛ መነሻ ፖይንቱ ተቋም ነው። እሱ ነው የሚተነብየው ትንቢያ። እሱ ነው መነሻው። ስንት በሽተኛ አለ፣ ይሄ ምን አይነት በሽተኛ አለ። ለምሳሌ አማራ ክልል አንድ ወረዳ ላይ ያለው የበሽታ አይነትና ጫፍ፣ ሶማሌ ላይ ያለው አንድ ጤና ጣቢያ የበሽታ አይነት ብዜቱ ይለያያል። ስለዚህ እሱ የሚተነብየው አንዱ የሚተነብየውንና ሌላም የተነብየው የተለያየ ነው ማለት ነው፣ በቁጥርም በአይነትም። ስለዚህ መነሻ ከየት ነው? ከጤና ተቋም ነው። አብዛኛው ተቋማት ግን እዚህ ላይ ያለው ችግር በደንብ እንድታወቅ የምፈልገው አብዛኛው ጤና ተቋማት ሲተነቢው በጀት ቤዝድ አድርጎ አይደለም የሚተነቢት፣ ፍላጎታቸውን ነው የሚተነቢት። ፍላጎት ግን ከበጀት ጋር ካልመጣ አይጣጣምም። እኛ ግዢ ስንፈጽም በጀታቸውን ያማከለ ስለማንሰራ መጨረሻ ግዢ የሚፈጽሙ ራሳቸው በመሆኑ ገዝተን ወይ ያንሳል፣ ገዝተን ወይ ይበዛል ማለት ነው። ለሁለት ነገር ያጋልጠናል። ወይ ክምችቱን ያበዛል ወይ ደግሞ ክምችቱን ያሳሳል። ያኔ የተፈለገው መድኃኒት አንዱ በጀት ያለው በጣም ይገዛል፣ በጀት የሌለው አይገዛም በዛ ደረጃ። ይሄ ነው ትልቁ የእኛ አገር ትልቁ መነሻ ችግር ይሄ ነው። አንድ ተቋም
የሚፈልገውን አመታዊ ፍላጎቱን በስነ ስርዓት ተንብዮ ለኢትዮጵያ መድኃኒት አቅርቦት ኤጀንሲ መስጠት ይጠበቅበታል። በገንዘብ፣ በመጠን፣ በአይነት ከዛ በሰጠው ልክ ደግሞ መቀበል ይጠበቅበታል። ብዙውን ጊዜ ለኢትዮጵያ መድኃኒት አቅርቦት ኤጀንሲ የሚሰጠው ትንበያ የትንበያ ትክክለኝነት ጉለት አለ። ስለዚህ የትንበያ ትክክለኝነት ጉለት ባለበት ነው ለኢትዮጵያ መድኃኒት አቅርቦት ኤጀንሲን የምንጠይቀው ማለት ነው። ስለዚህ በዋነኝነት የመድኃኒት ትንበያው መስተካከል አለበት። አንዳንድ ጊዜ አንዱ ጤና ተቋም በጠየቀው አንዱ ጤና ተቋም ይወስዳል። ስለዚህ ይሄ ከሆነ ትክክለኛ ትንበያህን ተከትለህ ትንበያህ እንዲመጣልህ ካላመጣ የመድኃኒት ብክነት ያመጣል፣ የመድኃኒት እጥረት ያመጣል፣ እንዲሁም ደግሞ የመድኃኒት አላግባብ አጠቃቀም ይመጣል። ለምሳሌ አንድ መድኃኒት ላይ ጥናት ሰራ። አሞክሳስሊን ብዙ ሰው ያውቀዋል። አሞክሳስሊን የሚል መድኃኒት አንቲባዮቲክ ነው። ምን አይል ነው አንዱ የሚወስዶ አንዱ የሚለውን ለማየት ሞከርን። ለምሳሌ አንድ አዲስ አበባ ላይ ያለው ትልቅ ተቋም ከተነበየው በአመት ገዛለሁ ብሎ ከተነበየው 60% ነው የወሰደው። ከተነበየው አንዱ ጋር 54%ም ያልወሰደ አለ ከተነበየው። ስለዚህ ይሄ ፍላጎቱና ከበጀቱ አመጣጥ ነው። አልተነበየውም ከጅምሩ ያኛው አልተነበየውም። ስለዚህ አንዱ ጋር መቶ ዝቅተኛ ነው፣ አንዱ ጋር በበጀቱ ልክ ያጣል ማለት ነው። የትንቢያ ችግር ፖሊሲ ሺፍት ማምጣት ካለበት ይሄ ነው። ይሄን በምንድን ነው የሚስተካከሉ ብለን ነው አንድ የቀረጽ ነው ስትራቴጂ አለ። ኮሚትድ ዲማንድ ብለን አመጣ። ኮሚትድ ዲማንድ ማለት አንተ መግዛት የምትፈልገው ራስህ ተንቤ መጥነ በጀትን ይዘ ሊስቱን አምጥተ ፈርመ በስድስት ወር ውስጥ ገዝታ አቅርብልኝ ለኔ ካልከኝ፣ በስድስት ወር ውስጥ አንተ የተነበውን የመጠንከውን በጀት ያስገበትን ማቅረብ ካልቻልኩ ተጠያቂነት ይመጣል ማለት ነው። በዛኛው ትንበያ ግን ተጠያቂነት አይመጣም። ተጠያቂነት የሚመጣ ማን ጋ ነው? ብዙ ጊዜ አቅራቢው ጋ ነው። ለምንድነው ያላቀረብከው ነው የምትባለው። አንተ ለምንድነው ያላመጣው ብቻ በአንድ ሳይድ ነው የምትባለው። በኢትዮጵያ የመድኃኒት ግዢ መጠን ከዓመት ወደ ዓመት እያደገ ቢመጣም አሁን ላይ ያለውን የመድኃኒት ፍላጎት የሚሸፍን አይደለም። በፍላጎትና አቅርቦት መካከል አለመጣጣም ይስተዋላል። ለመድኃኒት በበቂ መጠን አለመቅረብ በርካታ መንስኤዎች የሚጠቀሱ ሲሆን ከጤና ተቋማት መስፋፋት እንዲሁም 50 ሚሊዮን ተጠቃሚዎችን የያዘው የጤና መድን ዋስትና ሽፋን መጀመር ጋር ተያይዞ ፍላጎቱ አድጓል። ስለሆነም ለወትሮ ይቀርብ የነበረው የመድኃኒት መጠን በቂ እንዳይሆን አድርጎታል። አንዳንድ ክልሎች የየራሳቸው የግዢ ተቋማት አላቸው መድኃኒትን የሚገዙ። ለምሳሌ ኦሮሚያ ቢፍቱ የሚላለው፣ አማራ አምባስል የሚላለው መድኃኒት ይገዛላቸዋል፣ ሕክምና መሳሪያ ይገዛል። ኦሮሚያም እንደዛ ይገዛል። ዲማንዱ ከዛም አልፎ ወደኛ ፍሎ አድርጎ የኛ የግዢ ጥያቄ የአመቱ የግዢ ጥያቄ ስናስበው በጣም ብዙ ነው። ከክልሎች የምጠየቀው የሕክምና መሳሪያ ብቻ በአንድ አመት የማንጨርሰዎች ናቸው። ክልሎች ከዚህ በፊት ሲገዙ የነበሩትን የውጭ ምንዛሬ እጥረት የአቅም ጨምሮ ክልል ላይ ያለው የግዢ ተቋማት ያሉትን አብዛኛው ግዢ ወደኛ መልሷል። ወደኛ ተቋም ለምን? ይሄ ተቋም ኤክስፒሪየንስም ስላሉ ብዙ ስላለው በዚህ ደረጃ መገዛት አለበት። ይሄ ሌላ ተጨማሪ በርደን ፈጥሯል በኛ ላይ። የጤና ስርዓቱ ከጊዜ ወደ ጊዜ ያው የጤና ስርዓት ላይ የሚፈለጉ ግብአቶችም ጭምር ከጊዜ ወደ ጊዜ እየጨመሩ ነው የመጡት። አንደኛ የህዝብ ቁጥር እየጨመረ ነው የሚሄደው። ሁለተኛ በፊት የነበሩት ጤና ተቋማት ጤና ጣቢያ የነበረው ወደ ሆስፒታል እያደገ፣ ጤና ኬላ የነበረው ደግሞ ወደ ጤና ጣቢያ እያደገ ይመጣል። አዳዲስ ጤና ኬላዎችም እየተከፈቱ ይመጣሉ። በዚህ አግባብ የእኛም የአቅርቦት አሰራር እንደዚሁ እየጨመረ ነው የሚሄደው። የህብረተሰቡ ፍላጎት በጨመረ ቁጥር ያንን ፍላጎት ለማሟላት እኛም የምንሰራው ስራ ደግሞ በዛው ልክ እየጨመረ ነው የሚሄደው ማለት ነው። የተቋሙ ስትራክቸር የራሱ ትልቅ ተጽዕኖ አለው። ፍላጎቱ በስቷል። የፍላጎቱ ዲማንድ መቋቋም የሚችል ቁመና ስትራክቸራሊ ተቋሙ ላይ ከሌለ
መልስ መመለስ አይችልም። የተወሰነ ይመለሳል፣ እየመለስን ነው። ነገር ግን በብቃት መመለስ አንችልም። የእኛ ጊዜ እንዳየው ወደ 200 ምናምን ቀን ነው የሚፈጀው። አንዳንዱ 400 ይፈጃል አንዲት መድኃኒት ገዝቶ ለማምጣት። ሜጀር ሊስ እናጠና ከነየ ችግሩ 200 ቀን እንበለ 210 ምናምን ቀን ነው በዚህ ደረጃ። ይሄ ለምን ተፈጠረ? ለምንድን ነው ጊዜያችን የሚዘገየው? የምሉን አጠናን። አንደኛ በትክክል የግዢ ስርዓቱ ራሱ የሚወስዱ ጊዜ አለ። ራሱ ጨረታ የሚወጣበት ቅሬታ የሚሰማበት ከዛ በኋላ ደግሞ አብዛኛው መድኃኒት ከውጭ ስለሆነ ባንክ ወስደ ፕሮሰስ የምታደርግበት ከባንኩ ደግሞ ውጭ ጭኖ አምርቶ የሚያመጣበትን ስታስበው 180 ቀን ይሆናል። በራሱ ይሆናል። ከዛ በኋላ የውስጥ ኢንፊሽንሲ አለ አይደለ? ድሌ የውስጥ ኢንፊሽንሲ ደግሞ አለ። ድሌዎች አሉ፣ መመላለስ አለ። ይህም መመላለስ እናስቀር ነው አንደኛው፣ የውስጣችን እናስተካክል። የኢትዮጵያ መድኃኒት አቅራቢ አገልግሎት የመድኃኒት አቅርቦት ሰንሰለትን በበላይነት የሚያስተዳድር ተቋም ይሁን እንጂ በዚህ ሂደት ውስጥ የተለያዩ መንግስታዊ ተቋማት ጋር መስራትን ይጠይቀዋል። የግዢ ስርዓቱ ውስጥ ከፍተኛ ተሳትፎ ያላቸው የመጀመሪያዎቹ ባለድርሻ አካላት የብሔራዊ ባንክና የኢትዮጵያ ንግድ ባንክ ናቸው። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሪን ሲያቀርብ፣ የኢትዮጵያ ንግድ ባንክ ከአምራች ወይም አቅራቢው ጋር የግዢ ስርዓቱን ማስፈጸም የሚያስችሉ ኤልሲ የመክፈትና ክፍያ የመፈጸም ተግባርን ያከናውናል። በመድኃኒት አቅርቦቱ ውስጥ ችግር ተብለው በጉልህ ከሚነሱት ውስጥ የውጭ ምንዛሬ እጥረት ነው። የኢትዮጵያ ብሔራዊ ባንክ የመድኃኒት ግዢን ቅድሚያ ሰጥቶ የውጭ ምንዛሬ ከሚፈቅድላቸው ዘርፎች ውስጥ በግንባር ቀደምነት የሚጠቀስ ቢሆንም አገራዊ የውጭ ምንዛሬ እጥረት በተፈጠረ ቁጥር በመድኃኒት ግዢው ላይ እንቅፋት ሲሆን ይስተዋላል። መድኃኒቶችን በግዢ ከውጭ የማስገባት ሀገራዊ ኃላፊነቱን ለመወጣት የሎጂስቲክ አቅራቢ ተቋማትን ማለትም የኢትዮጵያ አየር መንገድን እንዲሁም በዋናነት የኢትዮጵያ ሺፒንግ አገልግሎትን በጭነት አገልግሎት ይጠቀማል። በዚህ ሂደት ውስጥ መድኃኒትን ለመግዛት እንዲሁም ወደብ የደረሰውን ለማንሳት ረጅም ጊዜ ሲፈጅ የነበረበት ወቅት የቅርብ ዓመታት ትዝታ ነው። ለዚህ ውጫዊና ውስጣዊ ችግሮች አስተዋጽኦ ሲያደርጉ ቆይተዋል። ውጫዊ ችግር ከሎጂስቲክ ተቋማት ማለትም የትራንስፖርት አገልግሎት ከሚሰጡትና የቁጥጥር ስራውን በዋናነት ከሚሰራው የጉምሩክ ኮሚሽን ጋር የተያያዙ የፖሊሲና መመሪያ ጉዳዮች ሲሆኑ፣ ውስጣዊ በተቋሙ ውስጥ የነበረው የአሰራር ችግር ነው። ሶስተኛ አካል የምንላቸው የሎጂስቲክስ ተቋማት ናቸው። የሎጂስቲክስ ተቋማት በዋናነት ያው በኢትዮጵያ ቅድሚያ ሰጥተን የምንሰራውም እና ህጉም የሚያስገድደን የኢትዮጵያ ሺፒንግ ኤንድ ሎጂስቲክስ ሰርቪስ ኢንተርፕራይዝ ናቸው። ደግሞ የኢትዮጵያ ባህር ትራንስፖርት እና ሎጂስቲክስ አገልግሎት እንዲሁም ደግሞ ኢትዮጵያ አየር መንገድ የቅድሚያ ሰጥተውን ግብዓቶች በአጭር ጊዜ እንዲገቡ ይደረጋል ማለት ነው። ይሄ እንግዲህ የመድኃኒት ግዢ የሚወስደውን ጊዜ ለማሳጠር ትልቅ ሚና አላቸው። ከዓለም አቀፍ ግዢ ስንገዛ መድኃኒት እስከ 6 ወር ድረስ ይፈጃል። መድኃኒት ፍላጎቱ መጥቶ አጠቃላይ ግዢ ሂደቱን አልፎ ግዢ ተፈጽሞ አገር ውስጥ ገብቶ ጥቅም ላይ መዋል ዝግጁ እስኪሆን ድረስ 6 ወር ያህል ጊዜ ይፈጃል። ይህን ለማሳጠር የባህር ትራንስፖርትና ሎጂስቲክስ አገልግሎት ቅድሚያ ሰጥቶ እያገዘን ያለ ነው። የቅንጅት ስራዎች ግን ያስፈልጋሉ ማለት ነው። ስለዚህ ሎጂስቲክስ አካላት፣ የተቆጣጣሪ አካላትና የፋይናንስ አካላት ቅንጅት ትልቅ ሚና ያለው የግዢ የሚወስደውን ጊዜ ለማሳጠርና ውጤታማ የሆነ መድኃኒት አቅርቦት ስርዓት ለመዘርጋት። ሁለተኛ ተገዝቶ ከመጣ ወዲህ ሞጆ ላይ ነው ወደብ ነው የምንቀበለው፣ ይቆያል። የእኛ የውስጥ አሰራር አንድ በጣም ምነግርህ ኮንትራት አስተዳደራችን አጠቃላይ ምነግርህ የዛሬ 3 ዓመት በፊት ስናየው 700 ኮንቴነር ሞጆ ላይ ነበር። 700 ለምንድን ነው 700 ሞጆ ላይ የቆየ ብለን አጠና። ገና እንደመጠን እዚህ ቤት ስናጠና 3 ሜጀር ሾዎች ነበሩ። አንደኛው የኮንትራት ስርዓቱ ቪዚብል አይደለም፣ አይታወቅም፣ ጫካ ነው፣ በቃ ጫካ ብሎ ውስጡ። ሁለተኛ የብልሹ አሰራር ችግር ነበረ። ብልሹ አሰራር ለምሳሌ ሞጆ ላይ የሚቆየው መድኃኒት እዚህ ላይ የሚከታተለው ባለሙያ ሌላው በንግድ ስርዓት ውስጥ ደግሞ ለብቻ የሚያወጣ ሰው አለ፣ የግል ባለ ሀብት አለ። ያን ተመሳሳይ መድኃኒት ለግሉ ያመጣል፣ እኛ ደግሞ አምጥተናል። በብልሹ አሰራር በመተሳሰር ምን አደርጋሉ መሰለ፣ የእኛ ሞጆ ላይ እንዲቆይ ይደረጋል። ከዛስ
የኛ ሞጆ ላይ ቆይና የነጋዴው ገበያ ውስጥ ገብቶ ተሽጦ አልቆ እስኪመጣ ድረስ ይሄ እንዲዘገይ ነው የሚደረገው። ስለዚህ ከዛ ተነስተን ሪፎርም ማድረግ ነው። በተከታታይ ሁለት አመታት ባለው ሁኔታ ሪፎርም ማድረግ አሁን ፕላቲኒየም ደረጃ ላይ ያለው ቶሎ ነው የሚያነሳው። እቃዎች የጉምሩክ ስርዓት ለማጠናቀቅ የዲክለሬሽን ደጋፊ ሰነዶች ኦሪጂናል ነው መሆን ያለባቸው። በአዋጁ ግን በኮፒ መስተናገድ ይችላሉ፣ ኮሚሽኑ ሊፈቅድ ስለሚችል ለነሱም ይሄንን አድቫይዝ ያደርግ ነው። ኦሪጂናል ዶክመንት ከመጠቀቁ በኮፒ ዶክመንት ለኮፒ ዶክመንት መያዝ ያለበትን ዋስትና አስይዘው አትሊስት እቃዎቻቸውን የጉምሩክ ስርዓት አጠናቀው በሁለት ወር ውስጥ እንዲሁም ደግሞ በስራ አስኪያጅ አንድ ወር እየተራዘመ በዚህ ሁኔታ ውስጥ እቃዎች ለሚፈለገው አላማ በተለይ መድኃኒት ያው አብዛኛው ማህበረሰባችን ጋር ቶሎ ከመድረስ አኳያ ክፍተት ስላለ እሱን ክራይሲስ ማኔጅ ከማድረግ አኳያ ስለሚጠቅማቸው በዚህ አግባብም የጋራ የቅርብ እንደ አንድ ተቋም ተደጋግፎ የመስራት ሁኔታዎች ጥሩ ናቸው። የነሱም ይገርድ መሆን ቶሎ እቃዎቻቸውን ከወደብ ለማውጣት የሚያደርጉት ጥረት ጥሩ ነው። የጉምሩክ ኮሚሽን ቁጥጥሩን ለማላላት በሕግ እስከሚፈቀድለት ድረስ ቢሄድም የክፍያ መዘግየት መኖሩ የጉምሩክ አሰራር ብቻውን ጠቅላላ ችግሩን ስለማይፈታው እቃው በወደብ እንዲቆይ ያደርገዋል። አስፈላጊውን ሰነድ አሟልቶ ሲመጣ ከጉምሩክ እቃ ለማውጣት የሚወስደውን ጊዜ ማሳጠር የሚያስችለው አውቶራይዝድ ኢኮኖሚክ ኦፕሬተር በሚል የተመደበ ተቋም ነው። ይሁንና እቃ ከወደብ ለማንሳት ለግዢው የዋጋ ክፍያ ስለመፈጸሙ የሚያረጋግጥ ሰነድ መቅረብ ይኖርበታል። የመድኃኒትን የክምችት ምጣኔ ከፍ ለማድረግ መድኃኒቶቹ የሚገቡበትን ጊዜ ማሳጠር ከፍተኛ ድርሻ አለው። የውጭ ምንዛሬ እጥረት ሲያጋጥም የክፍያ መዘግየትን ያስከትላል። ይህም መድኃኒት በወደብ ላይ የሚኖረውን ጊዜ እንዲረዝም ያደርጋል። በአጭር ጊዜ መግባት የቻሉ መድኃኒቶች በክምችት ወቅት ሳይበላሹ ለረጅም ጊዜ መቆየት እድል አላቸው። ወደ ሀገር ውስጥ ለመግባት ረጅም ጊዜ የሚወስዱ መድኃኒቶች ወደ ሀገር በገቡ በአጭር ጊዜ የመበላሸት እድል ያጋጥማቸዋል። ይህ የክምችት ምጣኔውን በማሳሳት ለመድኃኒት እጥረት ሲዳርግ የመጠቀሚያ ጊዜያቸው ያለፉ መድኃኒቶችን ማስወገድ ስለሚያስፈልግም የሀብት ብክነትን ያስከትላል። በአየር መንገድ የሚመጡ ግብዓቶች ከጉምሩክ ጋር ውላለን። የጉምሩክ ውላችን ምንድን ነው? አንደኛ በኮፒ ዶክመንት የመስተናገድ ነው። በኮፒ ዶክመንት የመስተናገድ ማለት ክፍያውም ሳይፈጸም ክሊር ማድረግ እንችላለን ማለት ነው። በኮፒ ዶክመንት ክሊር ካደረግን በኋላ ክፍያው ለአቅራቢዎች አይከፈልም። ስለዚህ አቅራቢዎች ክፍያው ይዘገይባቸዋል። ቀጣይ እኛና አቅራቢዎች ጋር ያለን ግንኙነትን ያሻክር ያደርገዋል ማለት ነው። ምክንያቱም በውላችን መሰረት እቃውን ስንወስድ መክፈል ስላለብን ማለት ነው። ይሄ በጉምሩክ ያለው ነው። በተለይ የኦቶራይዝ ኢኮኖሚክ ኦፕሬተር እንደመሆናችን መጠን ቅድሚያ ነው የምናገኘው። ስለዚህ በዚህ አንጻር ክሊር ይደረጋል፣ ግን ከአቅራቢዎች ጋር ያለው ግንኙነት እንዳልኩት ይሻክራል። ይሄ አሁንም ያለው ውስን አቅራቢ ነው፣ እነሱንም የሚገፋ የሚመስል ጉዳይ ይፈጠራል ማለት ነው። ወደ ባህር ትራንስፖርት ስንመጣ በዓለም አቀፍ የትራንስፖርት የሎጂስቲክስ ሕግ መሰረት ኦሪጂናል ዶክመንት ሲያገኝ ነው ክሊር ማድረግ የምንችለው ከሞጆ። ይህ ኦሪጂናል ዶክመንት ደግሞ አገኘ ማለት ሰፕላየሩም ወይም አቅራቢውም ተከፈለው እንደማለት ነው። ስለዚህ ያ ክፍያ ሳይፈጸም ከባህር ትራንስፖርት ግብዓቶችን ክሊር ማድረግ አንችልም። አንድም ረዥም ጊዜ ይወስዳል። ረዥም ጊዜ መውሰዱ ደግሞ ለከፍተኛ የወደብ ቆይታ ክፍያ ወይም ዲመሬጅ የሚደረገን ነው ማለት ነው። ሁለተኛ ረዥም ጊዜ በመውሰዱ አቅራቢውም አይከፈለውም። ስለዚህ ቅድም ያለውን ከአቅራቢዎች ጋር ያለውን ቅሬታ እንዲሁ ይጨምረዋል። ሌላ እንግዲህ ረዥም ጊዜ ሲሆን እንዲሁም አቅርቦቱ ላይ አገልግሎቱ ላይ ኢምፓክት ይኖረዋል፣ ዋጋ ላይ እንደዚሁ ይጨምራል ማለት ነው። የዚህ ዋናው ምክንያት ክፍያ የሚፈጸመው የባንክ መተማመኛ ሰነድ ተከፍቶ ግብዓቱ አገር ውስጥ ገብቶ ክሊር ስናደርገው ነው። ስለዚህ ይሄ ክሊር ለማድረግ በምንከፍልበት ሰዓት ክፍያው በተለያየ ምክንያት አሁን ያለውም ወቅታዊ የውጭ ምንዛሬ ችግር ጋር ተገናኝቶ ወረፋ የመጠበቅ ያው ቅድሚያ እያገኘ ቢሆንም ግን መዘግየቶች አሉ። መድኃኒት ማስመጣት እንግዲህ ትልቅ የሆነ የውጭ ምንዛሪ የሚፈልግ ስራ ነው። በእርግጥም ብሔራዊ ባንክ ላይ የዶላር አካውንት አላቸው። እዛ አካውንታቸው ላይ በርከት ያለ የፎሪን ከረንሲ ክምችት አለ። ሶ ያንን እንግዲህ መጠቀም መቻል አለባቸው። መድኃኒቶችን ኢምፖርት ለማድረግ ለሰፕላየሮች ኢቭን አመቻችቶ ለመስጠት ያንን መጠቀም የሚችሉበት
መስመር መዘርጋት አለበት ብለን እናምናለን። አሁን ላይ ያለው ችግር ግን ምንድነው? እንግዲህ እንደ ሀገር ውስን የሆነ ሪሶርስ ነው ያለው። የዚህ የውጭ ምንዛሪ ላይ ያለው የራሱ ተግዳሮት ተደማምሮ ስራቸው ላይ ትልቅ የሆነ ፈተና ነው የገጠማቸውና ብሔራዊ ባንክ እንግዲህ አብቃቅቶ ያሉትን የውጭ ክምችቶች ለየሴክተሩ የውጭ ምንዛሪ ክምችቱን ለየሴክተሩ የሚፈቅድበት ሂደት ነው ያለው። እኛ ግን እንደ አንድ ትልቅ ፋይናንሻል ተቋም መድኃኒት የሚያቀርብ ተቋም እንደ ሌላው ተቋም መታየት አለበት የሚል አመኔታ የለንም። ፕሪዮሪቲ መሰጠት አለበት። አጠቃላይ ግዢውን ስንመለከት የመድኃኒት አቅራቢ አገልግሎት በሁለት አይነት ግብዓቶች ነው የሚያስተዳድረው። የጤና ፕሮግራም የምንላቸው መድኃኒቶች ገንዘቡ አስቀድሞ ነው የሚተላለፈው። ስለዚህ በብሔራዊ ባንክ በኩል ይህን ገንዘብ ወደ ንግድ ባንክ ለማስተላለፍ የሚደረገው ቆይታ ነው ማለት ወይ ደግሞ እዛ ላይ ፕራዮሪቲ ቢሰጠውም ካለው ቅድሚያ የሚሰጣቸው ሌሎችም ጉዳይ ስላሉ የተወሰነ የመዘግየት አለ። ከዛ ውጭ ደግሞ መደበኛ መድኃኒት ነው። የመደበኛ መድኃኒት መንግስት በሚይዝልን በጀት የምንገዛው ነው። ስለዚህ እሱ በቂ በጀት ተመደበ ብለን አንወስድም። እዛ ላይ እጥረት አለ ማለት ነው። አሁን ይህን ጉዳይ በመነጋገር ከሚመለከቱ አካላቶች ጋር ተነጋግረው እልባት ያገኘ ጉዳይ ብለን እንወስደዋለን። በቀጣይነት የአጭር ጊዜና የረዥም ጊዜ እቅድ በማቀድ ዘላቂ መፍትሄ የማስቀመጥም እንደዚሁ የተሰራበት ያለ ጉዳይ ነው። ብሔራዊ ባንክ በሀገር ደረጃ ለሁለት ቅድሚያ የሚሰጣቸው ሁለት ነው። አንደኛ ነዳጅ ነው፣ ሁለተኛ መድኃኒት ነው። ከነዳጅ ቀጥሎ መድኃኒት ነው ያለው። በመመሪያም አውጥቶታል። ይሄን በፊት የነበረው ፊኒሽድ ፕሮዳክት ብቻ ነው ያለቀለት መድኃኒት። አሁን ተስተካክሎ አገር ውስጥ አምራቾችንም ጨምሯል። በዛ ደረጃ አገር ውስጥ አምራቾችም ግዴታ ስለሆነ፣ ስለዚህ ይሄ እንዳለው ነው። ግን አጠቃላይ እጥረቱ ላይ ኢምፓክት ከሚፈጥር እንጂ በመመሪያ ሌቨል አውጥቶታል ለመድኃኒት ቅድሚያ እንደምትሰጥ። እነኛ አጠቃላይ ጉድለቶች ግን ኢምፓክት ይፈጥራሉ፣ እኛም ላይ ኢምፓክት ይፈጥራሉ። ብዙ ጊዜ በመናበብ ነው እየፈተነ ያለ ነው ከብሔራዊ ባንክ ጋር። በግዢ ወደ ሀገር ውስጥ እንዲገቡ የተደረጉት መድኃኒቶችና የላብራቶሪ ኬሚካሎች በዋናው መስሪያ ቤትና በቅርንጫፎች ባሉ ግዙፍ መጋዘኖች እንደ የመድኃኒቶቹ ባህሪ እንዲቀመጡ ይደረጋል። ይህ ክምችት የመድኃኒቶቹን የቆይታ ጊዜና በሀገር ውስጥ ያለውን ፍላጎት ታሳቢ በሚደረግ ግዢ ዘለግ ላለ ጊዜ መድኃኒቶቹ ሳይቆራረጡ ለማቅረብ የሚያስችል ነው። ስለሆነም እንደ የመድኃኒቶቹ ባህሪ በከፍተኛ ቅዝቃዜ፣ በመለስተኛ ቅዝቃዜና በመደበኛ የክፍል ሙቀት ውስጥ እንዲቀመጡ ይደረጋል። በመድኃኒት አቅርቦት ሰንሰለት ውስጥ ምዝበራ ከሚፈጸምባቸው ቦታዎች ውስጥ የክምችት ቦታዎች ወይም መጋዘኖች አንደኞቹ ናቸው። የኢትዮጵያ መድኃኒት አቅራቢ አገልግሎት ከዚህ ቀደም ለዚህ ምዝበራ በር የሚከፍቱ አሰራሮችን በማጥናት የእርምት እርምጃዎች መውሰዱን ሲገልጽ የቆጠራ ስርዓቱን መቀየር፣ የኦዲት አሰራር ማሻሻል በዋናነት የሚጠቀሱ ናቸው። በቀጣይ ለዚህ አሰራር በር የሚከፍቱ ሁኔታዎችን ለመከላከል ዘመናዊ አሰራርን እየተገበረ ይገኛል። ከግዢ ጀምሮ እኛ ጤና ተቋማት ከኛ እስከሚረከቡ ድረስ ያለውን በጣም እጅግ በጣም ጥንቃቄ በተሞላበት መልኩ ነው የምንመራው። ለምሳሌ መጋዘናችን በጣም ዘመናዊ ነው። እንደየመድኃኒቱ ባህሪ ለምሳሌ አሁን ቅዝቃዜ ሰንሰለት ውስጥ በአግባቡ ተይዞ መቀመጥ የሚገባቸው ከ2 እስከ 8 ከኔጌቲቭ 15 እስከ ኔጌቲቭ 25 ባለው ዲግሪ ሴንቲግሬድ መቀመጥ የሚገባቸው መድኃኒቶች አሉ። አምራቹ በሚያስቀምጠው ስታንዳርድ መሰረት እነዚህ መድኃኒቶች እንዲቀመጡ ይደረጋል። ሌላው ደግሞ በሩም ቴምፕሬቸር በኖርማል ቴምፕሬቸር መቀመጥ የሚገባቸው መድኃኒቶች ደህንነታቸው፣ ፈዋሽነታቸው ተረጋግጦ ለህብረተሰቡ እንዲደርሱ ክትትልና ቁጥጥር የምናደርግበት ስርዓት ነው ያለን። ሌላው ደግሞ ጥንቃቄ የሚፈልጉ መድኃኒቶች ደግሞ አሉ። በቀላሉ ሱስ የሚያስይዙ ጠንካራ ቁጥጥርና ክትትል የሚያስፈልጋቸው ናርኮቲክ ኤንድ ሳይኮትሮፒክ የምንላቸው ሱስ የሚያስይዙ እና በኢትዮጵያ ሕግም ቁጥጥር እና ክትትል ሊደረግባቸው የሚገቡ መድኃኒቶች አሉ። ለዚህ ደግሞ የተለየ ቦታ አዘጋጅተን የምንመራበት ሁኔታ ነው ያለው። የዚህ ተቋም ዋናው አብይ ከምንላቸው ትልቅ ተግዳር የብልጫና ጉድለት ነው። ይሄ በሁለት መልኩ ነው የምናየው። አንደኛ የአሰራሩ አለመዘመኑ በራሱ የሚፈጥረው ችግር አለ፣ የግለሰቦች ችግር የሚፈጥረው አለ። ስለዚህ ይህንን በክትትልና ቁጥጥር ስርዓት ብቻ የምንፈተው አይደለም፣ ስራ ማዘመን ያስፈልጋል ማለት ነው። ከዚህ ቀደም መድኃኒት ቆጠራ የሚከናወነው በአመት አንድ ጊዜ ነው፣ የበጀት አመቱ መዝጊያ ሰኔ 30 ላይ።
ከዛ በኋላ ይቆጠርና መጨረሻ ላይ ደግሞ ከረጅም ጊዜ በኋላ የኦዲት ስራ ይሰራል። ጉዳዮች ካለፉ በኋላ ብልጫ ጉድለት የሚል ነገር ይመጣል። ስለዚህ እነዚህ የግለሰቦችም ችግር እዚህ ላይ ይፈጠራል ማለት ነው። ስለዚህ ብልጫና ጉድለት በብዙ ሚሊዮኖች ነበር እዚህ ተቋም ላይ ባክሎግ የነበረው። አሁን ወደ ኋላም ያለውን አጥርተናል። በአሰራር የሚፈታውን በአሰራር እንዲፈታ፣ በህግ የሚጠየቀውን በህግ እንዲጠየቅ ተደርጓል። ነገር ግን አሁን ያለበትን አፈጻጸም የገመገም ነው እንደ ከዛም ከቀደመው አሰራር ተምረን ማስተካከያ ያደረግ ነው። አንደኛ በቴክኖሎጂ ማዘመን ነው። በቴክኖሎጂ ማዘመን ስራ በዋናው መስሪያ ቤትም በቅርንጫፎችም እየተሰራ ነው ያለው። ሁለተኛ ቆጠራን የአመት አንድ ጊዜ ያለማድረግ ነው። ስለዚህ ይሄ ኮንቲኒየስ የሆነ ፐርፒቹዋል ኢንቬንተሪ የሚል የዕለት ተዕለት ቆጠራም አለ በተመረጡ መድኃኒቶች። እንዲሁም ደግሞ አጠቃላይ ክምችቱን ደግሞ በየሩብ ዓመት አንዴ መቁጠር እና የኦዲት ስራውን ማጠናከር ዋና ዋና የሰራናቸው ጉዳዮች ናቸው። መጋዘን አካባቢ አያያዙ ብቻ አይደለም፣ መድኃኒት እንቀበላለን፣ እናከማቻለን። የተከማቸውን በአመቱ እንቆጥራል። የቆጠር ነው ያስገባ ነው ትክክል መሆኑን ማረጋገጥ ያስፈልጋል። ይሄ ኢንቨንተሪ ስርዓት ይባላል። የኢንቨንተሪ ስርዓት በፊት የነበረውን 3 ዓመት በፊት ስናየው የኢንቨንተሪ ትክክለኛነት ቆጠራን ትክክለኛ ስናየው ከ90% በታች ማለት ነው፣ ከቮሊዩሙ ስናየው። ያ ማለት ነው ዌራውስ አካባቢ ኦን ተብሎ ስርቆት አለ ማለት ነው፣ ኦን ተብሎ ጉድለት አለ ማለት ነው። ይሄ ማስተካከል አለብን ብለን ተነሳ። አጠቃላይ ስናነሳ ምንድን ነው ዋናው ችግሩ ብለን ስናየው፣ አንደኛ በአመቱ ይቆጠርና ኦዲት አይደረግም ብዙ ቦታ ላይ። ኦዲት ካልተደረገ ተጠያቂነት የለም ማለት ነው። አብዛኛው ቅርንጫፍ ስናየው 19 ቅርንጫፍ አለ። ወይ 2009 ላይ ነው ቆመው፣ ወይ 2009 አልሆነም። 2009 አሁን ስንት ዓመት ነው? 7 ዓመት በፊት ያሉትን ስናየው አብዛኛው ኦዲት የለውም። ቅርንጫፎች አካባቢ በጣም በሰፊ 2013 ላይ 2014 ላይ ቆጠራ ብቻ ሳይሆን ኦዲትም ጀመረ። ትልቅ ፋይንዲንጎችን አገኘ። ይሄ ትልቅ ስርቆቶች አሉ። ለምሳሌ መነሻ የምነሳ ጅማን አንደኛ፣ ጅማ 10 ዓመት ኦዲት ራሱ ተደርጎ ያውቅ ቅርንጫፍ። 2013 ነው የጀመርነው ኦዲት ለማስደረግ። ኦዲት አስደረግን። ኦዲቱ ራሱ የመድኃኒት የሌላ አይነት አይደለም። በጣም አመታት ነው የሚፈጀው። አንዳንድ 6 ወር ይፈጃል ኦዲት እያንዳንዱ ማየት ማለት ነው። እና ኦዲት አስደረግን፣ ውጤቱን አለ፣ እርምጃ ወሰደ። እዚህ ሴንተር ላይ ሴንተር ራሱ ክትባት አካባቢ ሜንፎር አካባቢ አሁን ትልቁ የእኛ መጋዘን ሜንፎር ነው። ሜንፎርን ስታስበው ከዚህ ፊት የነበረበት ኦዲት ላገኘው አልቻልኩም። እኔ የነበረው 2012 2000 አካባቢ 2013 ጀምሮ ኦዲት አደረግ ነው። የጎደለ ጎለዋል። በህግ ተጠያቂ ማድረግ አለብን በዚህ ደረጃ። ስለዚህ የህግ ተጠያቂነትን ማስፈን ጀመረ። ማስፈን ስንጀምር ድራማቲካል ለውጥ ነው። አጠቃላይ በአቅርቦት ሰንሰለቱ ለማዘመን ትልቅ ምርታ ለውጥ የሚመጣው በተለይ የቴክኖሎጂዎችን የአይቲ ሶሉሽን በማምጣት ነው። በሰፕላይ ቼን የኮምፒውተር ቴክኖሎጂ ትልቅ ሚና አለው። በተለይ ዋና ዋና ከምንላቸው ተቋማት ጋር ኢንተግሬት ከማድረግ አንጻር፣ እንዲሁም ደግሞ ከግዢ ጀምሮ እስከ ስርጭት ያለውን የመረጃ ግልጸኝነትና የተቀላጠፈ አገልግሎት ለመስጠት ትልቅ ሚና አለው በማለት ተቋሙ ከአመታት በፊት በቅድ የያዘው የኢንተርፕራይዝ ሪሶርስ ፕላኒንግ ወይም ኤአርፒ የምንለውን ቴክኖሎጂ ከውጭ በመግዛት በተለይ ከለጋሽ ድርጅት ከግሎባል ፈንድ ባገኘነው ትልቅ የፋይናንስ ድጋፍ ወደ 7 ሚሊዮን ዶላር ያህል እስካሁን የዝግጅት ስራው ተጠናቆ በቴስት አድርገነዋል። የሙከራውን ስራ አጠናቀናል። በመጋቢት ወር እንግዲህ ወደ በሞጁል ቤዝድ የሆነ የኢንተርፕራይዝ ሪሶርስ ፕላኒንግ ትግበራ ይጀምራል። ያን ሁሉ መድኃኒት በማኑዋል መስራት ከባድ ነው። ከዛ በኋላ ወደ እሱ የሚመጥን ቪታስ ተብሎ መጣ። ይሄ በተለይ መጋዘን አካባቢ እንዴት ይገባል፣ እንዴት ይቀመጣል። አሁን ይሄ ቪታስም የራሱ ውስንነቶች ነበሩ። ለምን? አንደኛ ፋይናንስ ስርዓቱን ጋር አልተገናኘም። ፋይናንስ ስርዓቱ በዚህ የኦዲት ችግሩ መነሻውን አንደኛው ይሄ ነው። ከፋይናንስ ስርዓቱ ጋር ግንኙነት የለውም፣ ከሰው ኃይል ጋር ግንኙነት የለውም። አጠቃላይ የእኛን ስርዓቱን ይለውጣል ተብሎ ነው የተጠበቀው።
በተለይ ክምችት አካባቢ አሁን ያለው ያልኩ የጉድለቶች የምናምኖችን ጨምሮ ስርዓቱ ጠንካራ ማድረግ የሚችልበትን ይፈጥራል። ፋይናንስ ጋር ግንኙነት ይኖረዋል። የሰው ኃይል ጋር ግንኙነት ይኖረዋል። የመኪና ትራንስፖርት፣ የሪፖርት ሙሉ በሙሉ ያቀናጃል። አሁን ዌራውስ አካባቢ ምን እንደተሰራ ሪፖርት አንድ ሰው ሰርቶ ነው የሚልክልህ። በምን ያ ግን ራሱ ሪፖርት ይሰራልሃል፣ ፋይናንስ ራሱ ይሰራልሃል። ሙሉ በሙሉ ኢንተርፕራይዝ ሶርስ ፕላኒንግ ነው። ኢትዮጵያ ውስጥ አየር መንገድ እየተጠቀመ ነው፣ ሺፒንግ ላይንስ እየተጠቀመ ነው። አንድ አራት አምስት ተቋማት ይጠቀሙ ነው በኛ። ስለዚህ ይሄን ትልቅ የሆነ ዲጂታል ስርዓት ነው እየፈጠርን ያለው። በዚህ ዓመት ይጀምራል፣ ቅርንጫፎችንም ጨምሮ ማለት ነው። ይሄ ዲጂታል ስርዓት ከፈጠረ የተከማቸ የብዙ ዓመታት ችግርንም ይፈታልናል ብለን ነው የምናስበው። አገልግሎቱ ኢምፕሊመንት ለማድረግ ቅድመ ዝግጅቶችን እያጠናቀቀ ነው ያለው። ስለዚህ የተሻለ የዘመነ በቀላሉ መረጃዎችን እኛ የምናይበት አጠቃላይ ደግሞ ከላይ ከፕሮኪርመንቱ ጀምሮ እስከ ኢንዲዩዘር ታች ድረስ የሰፕላይ ቼኑን ቪዚቢሊቲ በጣም በሚጨምርና በሚያሳይ መንገድ ሊሆን በሚችል የመረጃ ስርዓቱን የማዘመን የማሻሻል ስራዎች ላይ በጣም ፎከስ አድርገን መስራት ነው በቀጣይ ያለን ትልቁ የትኩረት አቅጣጫችን። የኢትዮጵያ መድኃኒት አቅራቢ አገልግሎት መድኃኒት በበቂ መጠን እንዳያቀርብ እንቅፋት ከሚሆኑት ምክንያቶች ውስጥ የተሰብሳቢ ሂሳብ ላይ ያለ ችግር አንዱ ነው። ለጤና ተቋማት በብድር የሚያቀርበው መድኃኒት ክፍያ በወቅቱ አይፈጸምም። የጤና ተቋማት የሚፈልጉትን የመድኃኒት መጠንና አይነት ከግዢው በፊት አለማሳወቃቸው ብቻ አይደለም ችግሩ። ከተቋሙ በብድር የሚወስዷቸውን መድኃኒቶች ዋጋ ባለመክፈልም በመድኃኒት አቅርቦቱ ላይ ተጽዕኖ ይፈጥራሉ። ይህን ችግር ለመቅረፍም የኢትዮጵያ መድኃኒት አቅራቢ አገልግሎት ግዴታ የተገባለት ፍላጎት ላይ ያተኮረ የመድኃኒት አቅርቦት ስርዓት ላይ እየሰራ ይገኛል። እኛም በአንድ ወር ስምምነት ነበረን ብድር በእርግጥ ከኢትዮጵያ መድኃኒት ጋር አሁን በተስማምተን ወደ 3 ወር አድርገናል። አብላጫው ጤና ተቋም ከዚህ በፊት ጤና ተቋም ላይ ስለነበርኩ ነው ከኢትዮጵያ መድኃኒት አቅርቦት ኤጀንሲ የወሰደውን መድኃኒት በአግባቡ ክፍያ አይፈጽም። ስለዚህ አሁንም ለዚህ ተቋም ውድቀትም ሆነ ለዚህ ተቋም ማሻሻል አብረን የምንሰራ ባለድርሻ አካላቶች የኔነት ተሰምቶን በደንብ አብረን ከሰራን ለሀገር እስከሆነ ድረስ ውጤት ያመጣል ማለት ነው። ምክንያቱም ክፍያን አንድ ዓመት ወደ ኋላ ካደረክበት ተበድሬ ወስጃለሁ፣ ረጅም ጊዜ ካልከፈልኩት ከየት አምጥቶ ይገዛልኛል? የዚህም ክፍተት ስላለ ነው ብዬ አስባለሁ። አንዱ ችግር ነው ብዬ ማነሳው ነው እንግዲህ የመድኃኒት አቅርቦት ስናነሳ አብሮ የሚነሳው አቅርቦት ሰንሰለት ነው። የመድኃኒት አቅርቦት ሰንሰለት ነው። ኢትዮጵያ መድኃኒት አቅራቢ አገልግሎት የሰንሰለቱ አንድ አካል ነው እንጂ የሰንሰለቱ ሙሉ በሙሉ አካል አይደለም። የሰንሰለቱ አንድ አካል ነው። ስለዚህ የሰንሰለቱ አካል የሚጀምረው ከጤና ተቋማት ነው የሚጀምረው። ይሄ የሀገሪቱ ያለው መድኃኒት አቅርቦት ይሻሻል የምንል ከሆነ ሙሉ በሙሉ ከጫፍ እስከ ጫፍ ያለው የሰንሰለቱ አካል ጤናማ መሆን አለበት፣ በአግባቡ መስራት መቻል አለበት። ጤና ተቋማት መድኃኒት አቅርቦቱን የሚያሻሽሉ ከሆነ ኮሚትድ ዲማንድ ሲስተም ወይም ግዴታ የተገባለት የመድኃኒት አቅርቦት በጀት በፋይናንስ የተደገፈ የመድኃኒት አቅርቦት ስርዓት ነው መኖር ያለበት። ነገር ግን አሁን ያለው ሁኔታ በምናይበት ወቅት የመድኃኒት አቅርቦቱ ችግር መነሻውም መፍትሄውም የኢትዮጵያ መድኃኒት አቅራቢ አገልግሎት ነው ብቻ ብሎ የማሰብ እንትን አለ። ይህ ትክክል አይደለም። የ2015ን ብቻ ላንሳለን። 2015 በጀት ዓመተ ምሕረትን ስናየው የሴልስ የምንለው የተገላባጭ መድኃኒቶች ማለት ነው 8 ቢሊዮን ነው የተሸጠው። ከተሸጠው ውስጥ 2 ቢሊዮን ቀጥታ ብር ኖራቸው ነው የገዙት ተቋማት 2.4 ቢሊዮን አካባቢ። ሌላው ወደ 6 ቢሊዮን አካባቢ የሚሆነው ግን በብድር ነው የገዙት። ስለዚህ አብዛኛው ጤና ተቋም በምንድን ነው የሚገዛ ማለት ነው? በብድር ነው የሚገዛ አብዛኛው ጤና ተቋም። ያን ኒርሊ 70% በብድር ነው የሚገዛ። ኖሮት ካሽ እንዲህ ብሎ አይመጣም በዛ ደረጃ። አሁን እንግዲህ 70% በብድር የሚገዛ ከሆነ ተመልሶ ደግሞ የመክፈል አቅምን እናያለን። የመክፈል አቅም አሁን ጤና ተቋም ነው ውል ነው የምንፈራረመው። በአንድ ወር ውስጥ 2 ወር ውስጥ ክፍል ነው የምንለው፣ አንዳንዴ በ3 ወር ውስጥ ክፍል ነው የምንለው እንደየቅርንጫፉ ያለው ሁኔታ። ግን አንድ ወር ማክሲማም እንሰጣቸውን እስከ 3 ወር እንሰጣቸዋለን። ያን ስናስበው አብዛኛው በትክክል የሚከፍለው
40% አሁን እዳ ምን ጊዜም አለብን። ያው በዱቤ ይሰጣል በየሃለው በዱቤ ከሰጠን እዳ ነው ማለት ነው። ጥቁር አንበሳ ስፔሻሊስት ሆስፒታል እንግዲህ እንዳንዴ ከፍ ያለ እዳ ይኖርበታል። ግን ለመክፈል ከፍተኛ ጥረት ነው የምናደርገው። እንወያያለን ከነሱም ጋር ገንዘብ መሰብሰብ አለባቸው። ያንን ካላረጉ መግዛት አይችሉም። ቢዝነስ ትራንዛክሽኑ ያንን ይጠይቃል። ግን ጥቁር አንበሳ ስፔሻሊስት ሆስፒታል ይከፍላል። ምንም ወደ ኋላ የሚለው ነገር የለም። ግን በማንኛውም ሰዓት ብትመጣ ግን የተወሰነ እዳ መኖሩ አይቀርም። ዛሬም ቢሆን እዳ ይኖርብናል። ግን ያንን ለመክፈል አስፈላጊውን ጥረት አድርገን እንከፍላለን። በዚህ ብዙ ችግር የለብንም በእኛና በእነሱ መካከል። ወደ እኛ እንግዲህ በጣም ስንቸገር ገፋ ካለ ወደ ክስ ነው የምንሄደው። አንደኛ ህብረተሰቡ እየተቸገረ ነው። አንሸጥም ብንል አስባል። ሁለት ሺህ አለ ይውል ተነበየ። ትክክለኛ አይደለም ገዛውት ያስኩ በስቶር ውስጥ። ከዛ በኋላስ መሸጥ አለብኝ አይደለ? ለመንግስት ጤና ተቋማት በጀት የለውም። በብድር ሸጥኩለት ቀጣ አልከፈለም። አሁን በጀት አስኩት። አሁንም መድኃኒት አለኝ እኔ። መድኃኒቱስ ችግር ውስጥ እኮ ነው ሊገባ። ተመልሶ ካልተገዛ ምን ይሆናል? መድኃኒቱ ችግር ውስጥ ይገባል። ኤክስፓይሪ ነው የሚሆነው። ግዘልኝ ብሎኛል፣ ተንብዮአል፣ ይዣለሁ የቻልኩትን አይደል። ተመልሶ ግን አሁንም ብድር ወስዶ ተመልሶ ካልገዛ ወይኔ ኤክስፓይር ያደርጋሉ፣ ችግር ውስጥ ይከተኛል በዛ ደረጃ። ስለዚህ ይሄ ሁለቱ አምባላንስ ነው፣ አምባላንስ ነው። ይሄ ክሪቲካል ኢሹ ነው ያለው በየትኛውም ደረጃ። ለጤና ተቋማት መድኃኒቶችን በዱቤ እንሰጣለን። በዱቤ ስንሰጥ የኢትዮጵያ መድኃኒት አቅራቢ አገልግሎት መንግስት በጀት የሚመድብለት ተቋም አይደለም። በራሱ የውስጥ ገቢ ነው የሚተዳደረው። በሌላ መልኩ ደግሞ ፕሮፊት ኦሪየንትድ አይደለም፣ ወይም ለትርፍ የሚሰራ አይደለም። የእኛን ደሞዝ ጭምር መንግስት በጀት አይዝልንም እንደትኛም ፐብሊክ ሰርቪስ። በሌላ መልኩ ደግሞ ትርፋማ አይደለም። ጤና ተቋማት ግን ከእኛ መድኃኒት ወስዶ 25-30% አትርፎ ነው የሚሸጡት። ስለዚህ የ100 ሚሊዮን ብር ከእኛ ከወሰደ 25 ሚሊዮን አትርፏል ማለት ነው በአመት አንድ ተቋም። ነገር ግን ይወስዱና ለሌላ አስተዳደራዊ ወጪ ነው የሚያውሉት፣ የእኛን ገንዘብ አይመልሱም። ከፍተኛ ችግር እየፈጠረብን ከውስጥ አሰራሩ ከሚፈጠረው ችግርና በደንበኞቹ ከሚገጥሙት ፈተናዎች በተጨማሪ የኢትዮጵያ መድኃኒት አቅራቢ አገልግሎት የተለያዩ ፖሊሲዎች ሰለባ ነው። አንድን ሀገራዊ ጥቅም ለማሳካት ታሳቢ ተደርገው የሚቀረጹ ፖሊሲዎች በመድኃኒት አቅርቦቱ ላይ የራሳቸውን ተጽዕኖ ሲያስከትሉም ይስተዋላል። ሰሞኑን አዲስ ፖሊሲ የወጣ ፖሊሲ አለና በአንድ ፒዮ ኦልሬዲ አንድ ኤልሲ ክሬት ሲደረግ ፒዮ አንድ ፒዮ ነምበር ይኖረዋል። ያም ቤዝ መሰረት አድርገው አንዳንድ እቃዎች ጊዜ የሚወስዱ አሉ ከውጭ መጥተው እኛ ሀገር እስኪገቡ ድረስ እና ይመስለኛል እንግዲህ የሚመለከተው የመንግስት ተቋም አላስፈላጊ የሆኑ ብክነቶች አሉ፣ ማጭበርበሮች ሊከሰቱ ይችላሉ በሚል እሳቤ ፓርሻል ሺፕመንት ወይም ደግሞ በተናጠል ተከፋፍሎ የሚመጡ ከውጭ የሚገቡ እቃዎች ላይ ገደብ አስቀምጧል። ይሄኛው ግን እንግዲህ ምናልባት ለሌላው ሴክተር አሁን ለፕራይቬት ላይ ለተለየ ቢዝነስ እንቅስቃሴ ላይ ላለ ምናልባት ሊሰራ ይችላል፣ ተግባራዊም ሊሆን ይችላል። ነገር ግን ወደ ኢትዮጵያ መድኃኒት አቅርቦት ኤጀንሲ ስንመጣ ትልቅ ፈተና ነው የሚገጥማቸው። አንዳንድ መድኃኒቶች ተመርተው አገር ውስጥ እስኪገቡ ጊዜ ሊወስዱ ይችላሉ። አንዳንዱ በጣም በልኪ በብዙ ኮንቴነር ተጭኖ የሚመጣ ይሆናል። የኮንቴነር እጥረት ሊኖር ይችላል። ስለዚህ ያን ተከትሎ አንድ እቃ ቀድሞ ሊገባ ይችላል፣ ከዛ ከወራት በኋላ ሌላው እቃ ሊመጣ ይችላል እና እነዚህ ነገሮች ከኢትዮጵያ መድኃኒት አቅርቦት አገልግሎት አንጻር መቃኘት አለባቸው ብዬ ነው የማስበው። እኛ ለምሳሌ ፓርሻል ሺፕመንት ይኖረናል። ፓርሻል ሺፕመንት ማለት የተወሰነ ያመርታል፣ ኢመርጀንሲ ሊከሰት ይችላል እንደ ቶሎ ጫነን በአየር ጫነን ቀሪ የቀረ አለ። ቀሪውን ግን በባህር ጭነና እንለዋለን። ለምን? ዋጋም ይለያያል። በአየር የሚመጣ ዋጋ ከፍ ያለ ነው፣ በባህር የሚመጣ የተለያየ ነው። በባህር የሚመጣ ሲመጣ ኦልሬዲ ስፕሊት ተደርጓል። አንድ ብቻ ነው ማስገባት የምችለው የሚለው ቢመጣ የእኛ ላይ ድሌ ፈጠረ ማለት ነው። ስለዚህ ይህ ስፔሲካል ስፕሊት ብቻ አይደለም፣ ኤኒ ህግ መድኃኒትን ታሳቢ ያደረገ ከውጭ የሚገባ ድሌ የሚያደርግ ካለ እኛ ላይ ኢምፓክት ይፈጥራል ሁሌም ማለት ነው። እና ፖሊሲ አውጪዎች መመሪያ የሚያወጡት
ሁሌ ታሳቢ መድኃኒትን እያደረጉ መሆኑን አለበት ነው እንደ መልእክት የምናስተላልፈው። እንግዲህ የጉምሩክ ኮሚሽን ያወጣው መመሪያ ችግር ብለን የወሰድነው የመመሪያው ችግር መፍጠሩ ሳይሆን የግንዛቤ የሁሉም የሚመለከታቸው አካላት እኩል ግንዛቤ ላይ አለመሆን ነው። ከዚህ አንጻር የሚወጡ ህጎች አዳጋች ነው ለመፈጸም። እንግዲህ በዋናነት እንደ ህግ የወጣው አንደኛው በመድኃኒት ግዢ ወይ ደግሞ ማንኛውም ግብዓት ግዢ ሲፈጸም የክፍልፋይ ጭነት ህግ የሚባል አለ። ክፍልፋይ ጭነት ማለት አንድ የተገዝቶ በተለያየ ጊዜ የሚገባ በተለያዩ ህግ ወጥ አካላት ይሄ ክፍልፋይ ጭነት ቁጥጥር ለማድረግ አደጋች ሆኗል። በጉምሩክ በኩል በአንድ ዶክመንት የተለያየ ጭነቶችን ወደ ሀገር ውስጥ የማስገባት ህገወጥ ስራ ማለት ነው። በተግባር ጉምሩክ የገጠመው ትልቅ ችግር ነው። ስለዚህ ይህን ክፍልፋይ ጭነት የመከልከል ወይ ደግሞ ፈሬ ማበጀት መመሪያ ነው። እንግዲህ በመጀመሪያ ላይ አልተፈቀደም የሚል ነበር። አሁን ግን የተወሰነ ማስተካከያ ተደርጎ የክፍልፋይ ጭነቶች ሲመጡ ለእያንዳንዳቸው የኢምፖርት ፐርሚት የምንለው የባንክ ዶክመንት እንዲመጣላቸው ነው። ስለዚህ ይሄ ችግር ገጠመን ብለን ስንል በራሱ ችግር ሆኖ ሳይሆን አፈጻጸም ላይ ግን የሌሎችንም አካል ትብብር ይፈልጋል። ባንክ ስርዓቱ በጣም ጠንካራ መደጋገፍ አለን ከባንኮች ጋር። የብሔራዊ ባንክም በጣም ድጋፍ ያደርግልናል፣ ንግድ ባንክም ድጋፍ ያደርጉልናል በዚያ ደረጃ። ነገር ግን ፖሊሲ ኔቸር ያላቸው ነገሮች አሉ ባንኪንግ ውስጥ ማለት ነው። ለምሳሌ የእኛ ምንገዛ በኤልሲ ነው፣ ሌተር ኦፍ ክሬዲት ይባላል። ትገዛለህ፣ ባንክ ላይ ብሩ ይያዛል። ሁለቱ እኛ ምንገዛበት ሀገርና የእኛ ሀገር እነጋገራሉ በሌተር ኦፍ ክሬዲት። በዛ መካከል ግን ሰርቪስ ቻርጆች አሉ፣ የሚከፈለው ሰርቪስ ቻርጅ አለ። ይህ ሰርቪስ ቻርጅ አሁን በእርዳታ ግዙ የተባለውን ተመልሰ ሰርቪስ ቻርጅ ነው የምትወስድበት። 3% ትወስዳለህ፣ 4% ትወስዳለህ። ይሄ ተመልሶ ምን ያደርጋል መሰለህ? ህዝብ ላይ አይደለ ጫና የሚፈጥረው ተቋሙም ላይ። ሁለተኛ ደግሞ ዶነር ራሱ የሚሰጠው ዶነሮች ሰጠነ እርዳታ ሰጠነ ተመልሰ ሰርቪስ ትቆርጥብኛለህ ነው ማለት። ተመልሶ እርዳታ ይሰጣል ራሱ፣ ተመልሰ ግን ሰርቪስ ትቆርጥበታለህና ይሄ አንደኛ በፖሊሲ ሺፍት ይፈልጋል። በዚህ ደረጃ የሚመጡ ብሮች አሉና እነዛ ዶላሮች በዋናነት ለማህበረሰቡ ለመደገፍ ተብሎ የመጡ ናቸውና ከዛ አንግል ከዛ አቅጣጫ ታክስ መደረጋቸው ወይ ደግሞ ከነሱ ላይ ግብር መወሰዱ በራሱ አንድ የተነሳ ነው፣ በእጅጉ በቦልድ ላይ የተነሳ ጥያቄ ነውና አንዳንድ እንትኖች ያው ዜሮ ድምር ነው የሚሆነው። ከማህበረሰብ ድጋፍ የመጣን ድጋፍ ብር እንደገና ታክስ ማድረግ ኢብሳ ወይም ደግሞ ማን ነው የኢትዮጵያ መድኃኒት አቅርቦት ኤጀንሲ ደግሞ ወይም አገልግሎት ያቺን የተወሰነ በታክስ መልክ የተከፈለችውን መድኃኒት ላይ ይደምራታልና ዜሮ ሰም ጌም ነው የሚሆነው፣ ምንም በዜሮ ሲባዛ ማለት ነው። ሁለተኛ አሁን ለምሳሌ ላንሳል በደንብ እንዳስረ እንድ ላይ የተመረተ መድኃኒት በሶስት ወር ውስጥ ማቅረብ አለበት። ሌተር ኦፍ ክሬዲቱ የሚያሳየው 90 ቀን ነው። አምርቶ በአንድ ወር ውስጥ በሁለት ወር ውስጥ አምርቶ ቶሎ ለመጫን ይሄዳል ሺፒንግ ላይንስ ላይ። ለኢትዮጵያ ሺፒንግ ላይንስ ነው የምናስጭነው። ለምን? በፎብ ስለሆነ በዛ ብቻ ነው የምናስጭነው። ኢትዮጵያ ሺፒንግ ላይንስ ብቻ ነው የምናስጭነው። ኢትዮጵያ ሺፒንግ ላይንስ ወይ ኮንቴነር እጥረት ሊኖረው ይችላል፣ ወይም ደግሞ ለምሳሌ ሬድ ሲ ላይ ቀይ ባህር ላይ ተከሰተውን ታውቃለህ፣ ድሌ ያደርጋል፣ የትኛው መርከብ አይቀበልም ይላል። ስለዚህ ምን ያደርጋል? የሶስት ወሩ ሌተር ኦፍ ክሬዲቷ ኤክስፓየር ታደርጋለች። ኤክስፓየር ካደረገችስ ማን ነው ኤክስቴንድ እንዲያደርግ የሚፈለገው? ወይኛ ተቋም ነው? አቅራቢ ምንም አላጠፋም፣ አመረተ እኮ አቀረበ፣ ኑ ውሰዱ አለ። እኛንን አልተቀበልነው። ባልተቀበልነው ራሴ ክፈል ብንለው አልከፍልም ካለ መድኃኒቱ ይቆያል። አንድ የመዘግየት ሁለት ተፈጠረ ማለት ነው። ይሄም በፖሊሲ ሽፍት ክላሪቲ የለም በዚህ ደረጃ።